ሰላም እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቤተሰቦች እንኳን ወደ ሀሁ ሚዲያ በሰላም መጣችሁ። እንግዲህ ዛሬ ላሳያችሁ የመጣሁት የአዶቤ ፕሪሚየም ፕሮ መሰረታዊ ትምህርት ነው። ጀምሮ ያለው ትምህርት ሁሉንም ስቴፖች ውስጥ ያሉትን ስቴፖች ላሳያችሁ መጥቻለሁ። እንግዲህ ሰብስክራይብ፣ ላይክ፣ ሼር በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። ቀጥታ ወደዛው እንሂድ። አዶቤ ፕሪሚየም ፕሮ እንከፍታለን። አዶቤ ፕሪሚየም ፕሮ 2022 ነው እንግዲህ እንደምታዩት ነው። እንግዲህ በጣም ምርጥ የሆነ ሶፍትዌር ነው። በጣም ፊልም የሚሰሩት ሀገራችን ፊልም የሚሰራው ብዙ ፊልሞች የሚሰሩት በዚህ ነው። እንግዲህ እንደምታዩት ይሄን ይመስላል። እንግዲህ እንደምታዩት ነው። በጣም አሪፍ ነው። ከፈተና ያለው ሊንክ እያደረገ ነው። ትንሽ እንጠብቀው። ጨርሷል። ሊከፍት ነው። እሺ ከፍቷል። እሺ ትንሽ እንጠብቀው። እንደምታዩት ከፍቷል። አሁን እንደዚህ አይነት ምልክት ሲያሳየን እሺ ኒው ፕሮጀክት ነው የምንለው። እዚህ ጋር መጣን። ኒው ፕሮጀክት አዲስ ፕሮጀክት ተሰርቶ ያላችሁ ፕሮጀክት ካለ ደግሞ ይሄን ትልኩታላችሁ። እሺ ከዛ ኒው ፕሮጀክት እንለዋለን። ኒው ፕሮጀክት ከዛ በኋላ እዚህ ጋር ስም የርዕሳችሁን የምትሰሩትን የቪዲዮ ርዕስ እዚህ ጋር ትጽፋላችሁ። ዛሬ እኔ ማይ ፕሮጀክት ልበለው። ማይ ፕሮጀክት ልበለው። እሺ ይሄ ደግሞ ፎልደር እናስቀምጥበት ፎልደር። አሁን ይሄ ሎኬሽኑ የቱ ጋር እንዲቀመጥላችሁ ይሄ የቱ ጋር እንዲቀመጥላችሁ ትፈልጋላችሁ ነው የሚለው። መተን እዚህ ጋር ብራውዝ እንወጥናን ክሊክ በማድረግ ቦታ መርጠን የፈለግንበት ማስቀመጥ እንችላለን። ከዛ የፈለግንበት ካስቀመጥን በኋላ ሴሌክት ፎልደር እንለዋለን እና እንደምታዩት ነው። ይሄ ደግሞ ቪዲዮ ሬንደሪንግ ኤንድ ፕሌይባክ። እሺ እንደምታዩት ነው። እነዚህን በሌላ ጊዜ ያስተምራችኋለሁ በጣም ብዙ ስለሆኑ ከዛ በኋላ እዚህ መጨረሻ ጋር መተን እቺን ካፕቸር ፎርማት የምትሏን ዲቪ ላይ ለመቀመጥ ያለበት በኤችዲ መልክ ቪዲዮን ስለሚቆርጥባችሁ በኤችዲ መልክ። ስለዚህ እዚህ ጋር መተን ኦኬ እንለዋለን። ትንሽ ከፍታል። ትንሽ ያስጠብቀናል። እንግዲህ ትንሽ ያስቆየናል። እንደምታዩት ከፍቷል። አሁን ምንድነው የምናደርገው? እንግዲህ አሁን ሁሉም ስቴፖች አሳያችኋለሁ። ይሄ በመጀመሪያ እንዴት ላሳያችሁ መሰላችሁ? ይሄኛው ቪዲዮ አፕሎድ ማድረጊያ ነው። ይሄ ቪዲዮ አፕሎድ ማድረጊያ ነው። ማንኛውም ቪዲዮ አፕሎድ ማድረግ ስትፈልጉ ሁለቴ ደብል ክሊክ ታደርጉታላችሁ። ደብል ክሊክ ስታደርጉት ቪዲዮን ያስመርጣችኋል። ከዛ ቪዲዮአችሁን መርጣችሁ የፈለጋችሁትን ቪዲዮ ማስቀመጥ ትችላላችሁ። ለዛሬ እኔ የትኛውን ልምረጠው? ይሄኛውን ልምረጠው። ለዛሬ እኔ ይሄን ልምረጠው እና እንደዚህ ከመረጣችሁ በኋላ እና እንደዚህ አሁን ሌላ መጨመር ስትፈልጉ ደግሞ እቺ እንትናን ትንሽ ሰፋ በማድረግ እዚች ጋር ክሊክ እያደረጋችሁ መጨመር ትችላላችሁ። ከዛ ይሄ አፕሎድ ማድረጊያ ነው ካለም በኋላ አሁን ደግሞ ይሄንን እንትኑን እንዴት መጠቀም እንችላለን የሚለውን በመጀመሪያ ሁለት ጊዜ ደብል ክሊክ እናደርጋለን። ይሄንን ቪዲዮ ያለበት ቦታ ላይ ማለት ነው። ከዛ ይሁን ለመታየት እዚህ ጋር ወጥቷል። አሁን ይሄ የሚጠቅመው ምንድነው? ቪዲዮ አሁን እዚህ ጋር ካት ማድረግ ስንፈልግ ለምሳሌ ቪዲዮውን ተመልከቱት። ለምሳሌ አሁን ካት አድርገን ማስገባት ነው የምፈልገውን ብቻ ለማውጣት። አሁን እቺ ቦታ አለች አይደለ? እንዴት እናደርጋለን መሰላችሁ? ይሄን እንትኑ ከመጀመሪያው ቦታ ወደ ኋላ እንመለሰውና ይሄው እዚህ ጋር ነው። ይሄን እንጫናለን። ከዛ ይሄ እንትኑ ማለት ነው መጀመሪያው
ከዛ ፕሌይ እናደርገውና የሚያልቅበት ቦታ እናደርገዋለን። እንደዚህ ካደረግን በኋላ ትንሽ እናስጠጋውና እዚህ ጋር ደግሞ ከት እናደርገዋለን። እንደምታዩት አሁን ከት ሆኗል። ያሁን ያስተካከለው ቪዲዮ ከት ሆኗል። ከዛን ይሄን ቪዲዮ ደግሞ እንዴት እናደርገዋለን? ከፈለግን ቪዲዮን ብቻ ከፈለግን ከአውዲዮ ውጪ ቪዲዮን ብቻ ከፈለግን እቺን ጫናትና እንይዛታለን። አውዲዮን ብቻ ከፈለግን ደግሞ እንደዚህ ሁለቱንም አንድ ላይ ከፈለግን ደግሞ ከመሃል እንደዚህ ጋር እንደዚህ አስተን እዚህ ጋር እናመጣዋለን። አሁን እኛ የፈለግነው ቪዲዮን ብቻ ስለሆነ ቪዲዮን ክሊክ በማድረግ እዚህ ጋር አመጣዋለሁ። ከዛ እንደምታዩት መጥቷል። እዚህ ጋር አሁን እንግዲህ ዋናው ቦታ ይሄ ነው። የሚስተካከልበት ቦታ ይሄ ነው። ዋናው ቪዲዮዎቹ የሚስተካከሉበት ቦታ እዚህ ጋር ናቸው። እንደምታዩት ይሄን ይመስላል። ከታች ቦታ ለኛ እስከፈለግነው ድረስ አሁን አውዲዮ ማስገባት ከፈለግን ደግሞ እቺን አሁን የአውዲዮ ምልክት አለች። እቺን ክሊክ እናደርጋትና እዚህ ጋር እናመጣለን። ይሄው አሁን ተመልከቱት። አሁን እንግዲህ እንደምታዩት እኛ እንደፈለግነው ከታርጎታል። አሁን ምንድነው እዚህ ጋር ለምሳሌ ቪዲዮ ላይ ሌላ ማስገባት የምንፈልገው ነገር ሲኖር እንዴት ነው የምናስገባው መሰላችሁ? አሁን ለምሳሌ መጀመሪያው እንደዚህ እንዲሆን አንፈልግም ካላችሁ አሁን ይሄ ለምሳሌ ኢንትሮ ነው እንበል። የራሳችንን ቪዲዮ ደግሞ ልናወጣ የምንፈልግ አሁን እንዳልኳችሁ እዚህ ጋር መታችሁ አፕሎድ ታደርጉና አፕሎድ ካደረጋችሁ በኋላ እዚህ ጋር ሁለት ጊዜ ደብል ክሊክ በመንካት ከዚህ እዚህ ይመጣላችኋል። እዚህ ጋር ሲመጣላችሁ መርጣችሁ ክሊክ አድርጋችሁ እዚህ ጋር ማምጣት ትችላላችሁ ማለት ነው። እንደምታዩት ነው። አሁን ደግሞ ቀጣይ አሁን ለምሳሌ የሆነ አሁን ይሄን ድምጹን ለመቀነስ አሁን ይሄ ጫጫታው በዛ ካለ ይሄን ድምጹን ለመቀነስ አውዲዮ የምትል እዚህ ጋር አለች። እቺን አውዲዮዋን ክሊክ እናደርጋታለን። ክሊክ ካደረግና በኋላ ድምጹ ይኸው እዚህ ጋር ያለው አሁን ድምጹ እዚህ ጋር ያለው ይሄን ድምጽ እንዴት ነው የምንቀይረው? ቀስ ብለን እናቆምና ቀስ ብለን እንደዚህ እንቀንሰዋለን። አሁን አራት ላይ እናድርገውና አሰማችሁ። ይኸው ሌላ ድምጽ ደግሞ አጠገቡ ላይ ስትጨምሩ እቺ እዚህ ጋር ይመጣላችሁ። እዚህ ጋር ሲመጣላችሁ እንደዚህ መቀነስ ትችላላችሁ ማለት ነው። የአውዲዮ ኤዲቲንጉ እንደዚሁ ነው። እና አሁን ለምሳሌ አንዳንድ እንትኖች ላይ ጥራት ምናምን እንዲኖረው ስትፈልጉ ምናምን እንዴት ታደርጋላችሁ? ለምሳሌ አሁን ጥራት ድምፁ የሚቀዳችሁ ነገር ጥራት ከሌለው በዚሁ በአዶቤ ፕሪሚየር ፕሮ ማጥራት ስር ከፈለጋችሁ እዚህ ሰርች በተናው ላይ ተመርጡና እንትን ታደርጋላችሁ። የሱን እንትን አውዲዮ የሚለውን አውዲዮ ኢፌክት አለ እዚህ ውስጥ መርጣችሁ የፈለጋችሁትን ማድረግ ትችላላችሁ። እና ይሄን ይመስላል። ማንኛውንም ቪዲዮ ትራንሲሽን አለ ከፈለጋችሁ ማለት መግቢያዎች ምናምን አሉ። ምርጥ መግቢያዎች አሉ። እነዚህ ሁሉ እነሱ ናቸው። ለምሳሌ ይሄ ኩቢ ስፔል የሚሆን ነው። እስኪ ላሳያችሁ አጀማመሩ ነው። ያው እንደምታዩት ነው። አሁን ተመልከቱት። ያው እንደምታዩት ይሄ ብቻ ሳይሆን በጣም ብዙ አሉ። ይሄን አስፈተነው ሌላ ላሳያችሁ እችላለሁ። በጣም የሚያማምሩ በጣም አሪፍ የሆኑ አሉ። ለምሳሌ ይሄን ዋይፕ የምትባል እሷን አምጥቼ ላሳያችሁ። እነዚህ ደግሞ ያው ከዛ ከፍቼ ላሳያችሁ። ያው አያችሁት አሁን ይሄን ይመስላል። እንግዲህ ይሄን ይመስላል። በጣም ምርጥ አድርጎ ይሰራዋል። መጨረሻውን ደግሞ እንደዚህ ማስተካከል ትችላላችሁ። መጨረሻውን ስትፈልጉ ደግሞ ክሊክ አድርጋችሁ አምጥታችሁ እዚህ ጋር ማስቀመጥ ነው እንደምታዩት። ከዛ ነው እንደምታዩት እንደፈለጋችሁ አድርጎ ያወጣላችኋል። አሁን መጨረሻውን ተመልከቱት እንዴት እንደሚያልቅ። መጨረሻ ላይም እንደዚህ ይገባል ማለት ነው። በጣም አሳምሮ ነው የሚሰራው። እና ሌላ ደግሞ ቪዲዮውን ዙም ማድረግ ልትፈልጉ አሁን ዙም ማድረግ ልትፈልጉ እንደዚህ ዙም የምታደርጉት ያው እዚህ ጋር ለብቻ ክሎዝ ዙም ትላለች። እሷን ቀጥ እናመጣትና እዚህ የመጀመሪያ ቦታ እናደርጋታለን። ከዛ አጀማመሩን ተመልከቱት። ያያችሁት
ዙም አድርጎ ነው የጀመረው። እዩት ይሄው እና ይሄን ይመስላል። ሌላ እንግዲህ ሌሎችን አውዲዮ እንዴት ማጥራት እንችላለን በሚለው ቪዲዮ እየሰራው ስለሆነ እሱን ማየት ትችላላችሁ። ግራፊክሶችን ቴክስቶችን ማስገባት ከፈለጋችሁ ደግሞ ለምሳሌ አሁን እዚህ ጋር ቴክስት ማስገባት ከፈለጋችሁ እዚህ ጋር የቲ ምልክት አለች። እሷን ክሊክ ታደርጓታላችሁ። ከዛ በኋላ እዚህ ጋር መታችሁ የፈለጋችሁ ቦታ ላይ ክሊክ አድርጋችሁት መጻፍ ትችላላችሁ የፈለጋችሁትን። እኔ ለዛሬ እሺ ሃሁ ሚዲያ ልበለው፣ ሃሁ ሚዲያ። ከዛ ሃሁ ሚዲያ እንደዚህ ነው ከጻፍን በኋላ እንዴት ነው ቪዲዮውን ማስተካከል የምንችለው የሚለውን ነገር ማየት ይቻላል። እንዴት ፊደሎችን መቀየር እንችላለን ምናምን የሚለው አሁን አሳያችኋለሁ። ይሄው እንግዲህ እንደምታዩት የሱ እንትን እነዚህ ናቸው። እዚህ ጋር መጣችሁ ቪዲዮውን አንድ ያ ቴክስቱን እንትን ስታይሎች መቀየር ትችላላችሁ፣ ስሙን መቀየር ትችላላችሁ። ለምሳሌ እንትኑ ስታይሉን እንቀይረው እስኪ። ስታይሉን የትኛውን እናድርገው? ስታይሉን ይሄኛውን እንመርጥለታለን። ለምሳሌ እቺ ቀይሮታልና ታይት ነው። ከለሮቹን መቀየር እንፈልግ ወደ ፈለግነው ከለር መቀየር እንችላለን። እንግዲህ እዚህ ጋር ተጨነን እንደዛው ባክግራውንድ ከለር ማስገባት ፈለግንም እንችላለን። ባክግራውንድ ከለርም ነው እዚህ ጋር ክሊክ አድርገን የባክግራውንድ ከለር ይሄኛ ሳይሆን ይሄኛ ስትሮክ ነው፣ ከጀርባ ያለው ነው። ይሄው ባክግራውንድ ይሄ ነው። እሱን ክሊክ እናደርገውና የፈለግነው ከለር እንመርጥለታለን። ቀይ እናድርግለት እስኪ ወይ ነጭ ወድለት ደመቅ ብሎ እንዲታይ ነው እንደምታዩት። እና ይሄ ባክግራውንዱ እንትን ደግሞ መቀነስ ከፈለጋችሁ እዚህ ጋር ቀስ እያላችሁ ትንሽ ደመቅ ብሎ እንዲታይ እንደዚህ መቀነስ ትችላላችሁ። ይሄው የምታዩት መቀነስ ትችላላችሁ። እንግዲህ ይሄን ይመስላል። ቴክስቶችንም በፈለጋችሁት ዲዛይን አድርጋችሁ መስራት ትችላላችሁ። በጣም ብዙ ዲዛይን አለው። ያው ትንሽ ሰዓት ስለሌለኝ ነው እንግዲህ ፈጠንኩባችሁ። እሺ ይሄን ይመስላል የቴክስቱ የግራፊክሱ። እና ሌላ ይቀረው እንትን ነው እንዴት ኤክስፖርት ማድረግ እንደሚቻለው። ኤክስፖርት ማድረግ ደግሞ ቀላል ነው። እንዴት ኤክስፖርት እናደርጋለን የሚለው አሁን አሳያችኋለሁ። ፕላትፎርምና እሺ አሁን እንዴት ኤክስፖርት እናደርጋለን? እዚህ ጋር መተን እዚህ ጋር ፋይል የምትላለች እቺ ማለት ነው። እሷን ክሊክ እናደርጋታለን። ከዛ በኋላ እነዚህ ስም ዝርዝሮች ውስጥ ይሄው ኤክስፖርት የምትላለች እዚህ ጋር ወደ ፋይላችን ለማስገባት። ከዛ ሚዲያ የምትለዋን ክሊክ እናደርጋታለን። ከዛ በኋላ እንደምታዩት ይሄን አይነት እንትን ያመጣላችኋል። ከዛ ነው እንደምታዩት ይሄን ይመስላል። ከዛ በምን አይነት ጥራት እንዲሆንላችሁ ትፈልጋላችሁ ብሎ እዚህ ጋር ያስመርጣችኋል። ጥራቱን ካልፈለጋችሁ ማለት ቪዲዮን የራሱን ጥራት ነው የምትፈልጉ እዚህ ጋር ማይ ስኩዌር ሴቲንግ የምትለውን ክሊክ ማድረጋታችሁ። እሱን ካልፈለጋችሁ መቀየር ከፈለጋችሁ ደግሞ በኤችዲ መልክ አለ፣ ብዙ ነው ያለው እንደምታዩት ነው። በኤችዲ መልክ ማድረግ ትችላላችሁ። ስታይሉን መቀየር ትችላላችሁ ማለት ነው። እንደዛ አድርጋችሁ መቀየር ትችላላችሁ ማለት ነው። እንደምታዩት ነው ይቀይረዋል። ያው እንደምታዩት ቀይሮታል። እና ኳሊቲ ላይ እንደሆነ ለመፈለጋችሁ እዚህ ጋር 1080 ፉል ኤችዲ ታደርጉታላችሁ። እንደዚህ ታደርጉታላችሁ። ከዛ በኋላ አስጠግቼ ጥራቱን ላሳያችሁ። ይሄው ከበፊቱ እንደውም የሚባል ጥራት አለው። ስፋቱም ተስተካክሏል። እና አሁን እንደዚህ ስቴፕ እንትኑ ከጨረሳችሁ በኋላ እዚህ ጋር መጣችሁ ኤክስፖርት ትሉታላችሁ። ይሄው እንደምታዩት ይቆጥራል እዚህ ጋር። እና እኔ አሁን ይሄን ስለማልፈልገው ካንስል ልበለው። እና እንግዲህ ይሄን ይመስላል መሰረታዊ ትምህርቱ ይሄን ይመስላል። አሁን ከዚህ በኋላ የድምጽ ጥራት እንዴት መስራት እንደምንችልም ሁሉንም ስቴፖቹን አሳያችኋለሁ። ይሄን እንደወደዳችሁት እርግጠኛ ነኝ። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ስለተመለከታችሁኝ አመሰግናለሁ። ባይ